ክቡራንና ክቡራት በቅድሚያ የአክብሮት ሰላምታችንን እናቀርባለን። ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን እየተዘጋጀ የሚቀርብላችሁ ዜና ቤተክርስቲያን ነው። ዜናዎቹን እየመራሁ አብሬያችሁ የምቆየው ሳህሉ አድማሱ ነኝ። አብራችሁን እንድትቆዩ በአክብሮት እንጋብዛለን። يا أغاست عالم قدست سلاسي بالنكس بسو وكدوس أبونا ماتياس قداماوي باترارك رئيسة لك أنا باباسات زي إثيوبيا لك باباس زاكسوم وجهي زمن ورا تكل هايمانوت بتغنيو بيت بمن ورا سباوت قدست سلاسي كاتدرال تكبروال تجمار يالن የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች ጥር 7 ቀን በየአመቱ ለሚከበረው ለአጋዕዝተ ዓለም ስላሴ በዓለ ንግስ እንኳን በሰላም አደረሳችሁ። በየአመቱ ጥር 7 ቀን የሚከበረው ይህ ታላቅ የአጋዕዝተ ዓለም ስላሴ በዓለ ንግስ እንደሚታወቀው በመጽሐፍ ቅዱስ ማለት ነው በሰናኦር ከእግዚአብሔር ጋር ለመዋጋት ህንጻ የገነቡ አመጸኞች ህንጻቸውም ሐሳባቸውም የፈረሰበትን በዓል ምክንያት በማድረግ ነው የሚከበረው። በመንበረ ጸባዖት ቅድስት ስላሴ ካቴድራል ይህ ታላቅ በዓል በታላቅ ድምቀት ተከብሯል። እንግዲህ በዓሉ የተከበረው ማለትም የቅድስት ስላሴ ካቴድራል እንደሚታወቀው በአዲስ ሰዓት ላይ ስለሆነ ታቦታቱ የተነሱት ከባለወልድ ቤተክርስቲያን ነው በብፁዕ ወቅዱስ አቡነ ማቲያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት ብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ በርካታ ሊቃውንተ ቤተ ክርስቲያን የሰንበት ትምህርት ቤት ወጣቶች እንደዚሁም ደግሞ ቁጥሩ እጅግ በጣም የበዛ ህዝበ ክርስቲያን በተገኘበት ታጅቦ ታቦቱ ወደ መንበረ ጸባዖት ቅድስት ስላሴ ካቴድራል አውደ ምሕረት መጥቶ በዓሉ በዛ ነው የተከበረው። እንግዲህ በበዓሉ ላይ በሊቃውንተ ቤተ ክርስቲያን ዮም መላእክት የብቡ ወሊቃነ መላእክት ይዘምሩ እስመ መጻውስተ ዓለም ለቢሶ ስጋነ የሚል ያሬዳዊ ወረብ ተወርቧል። እንደዚሁም ደግሞ እንደምትመለከቱት እንደምትሰሙት በሰንበት ትምህርት ቤት ወጣቶች ማለት ነው ስብሐት ለከ ስብሐት ለዘወለደከ ስብሐት ለዘሰረቀ እምአቡከ ዘርዊ ምስሌሁ ወምስሌከ በከዊነ ዘሃሎ ይሄሉ የሚል ያሬዳዊ ወረብ ተወርቧል። እንግዲህ ሁለቱም ወረቦች የሚያነጣጥሩት ጌታችን መድኃኒታችን ኢየሱስ ክርስቶስ ሰው ሆኖ ስጋ ለብሶ ወደዚህ ዓለም መምጣቱን ነው ማለት ነው። እንግዲህ ከዚህ በመቀጠል ደግሞ ትምህርተ ወንጌል ተሰጥቷል። ናአምን በአብ እናምናለን ወናአምን በወልድ እናምናለን ወናአምን በመንፈስ ቅዱስ ተሰረጸ ማአብ በመንፈስ ቅዱስ እናምናለን ከአብ የሰረጸ መንፈስ ቅዱስ ነው። እንግዲህ ይህንን ዛሬ የምናከብረው በዓል ባለፈው ጊዜ ልደትን አክብረናል ባለፈው ሳምንት ዛሬም ደግሞ የስሉስ ቅዱስ በዓል እናከብራለን። እንደዚሁም በሚመጣው ሳምንት በዓለ ጥምቀትን እናከብራለን። እግዚአብሔር አምላክ ሰውን የፈጠረው በምድር ላይ እንዲያመሰግነው ነው። ፈጣሪውን አውቆ ተመራምሮ ፈጣሪውን እያመሰገነ የሚያመልክ እንዲሆን ነው የፈጠረው። የእግዚአብሔር ልጅ ረቂቅ መለኮት በዘባነ ኪሩቤል በክብር ሲቀመጥ የነበረ በመላእክት ምስጋና በክብር ይኖር የነበረ ያንን የመላእክትን ማህሌት የመላእክትን ዝማሬ የመላእክትን አገልግሎት ትቶ ራሱን ዝቅ አድርጎ ባሪያ መስሎ የአገልጋዩን ባህሪ ለብሶ ስጋ ለብሶ ተገለጠ። ክብር ምስጋና ለአምላካችን ይሁን። በመጨረሻም እንግዲህ ታቦታቱ ወደዛ ወደ ተዘጋጀላቸው
ጊዜያዊ ቤተ መቅደስ ማለትም ወደ ባለወልድ ቤተ መቅደስ ነው ያመሩት። በየካ ደብረ ሳይል ቅዱስ ሚካኤል ቤተ ክርስቲያን የወጣቶችና ጎልማሶች ምራፈ ቅዱስ ሚካኤል መንፈሳዊ ማህበር ያስገነባውን ዘመናዊ የክርስትና ቤትና የአብነት ትምህርት ቤት በብፁዓን አባቶች ቡራኬ አስመረቀ። ዲያቆን መስፍን ገብረ ጻድቅ ተጨማሪ አለው። በአዲስ አበባ ሀገረ ስብከት በየካ ደብረ ሳይል ቅዱስ ሚካኤል ቤተክርስቲያን የወጣቶችና ጎልማሶች ምራፈ ቅዱስ ሚካኤል መንፈሳዊ ማህበር ያስገነባውን ዘመናዊ የክርስትና ቤትና የአብነት ትምህርት ቤት አስመረቀ። በእለቱም ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ማርቆስ የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ የበላይ ኃላፊ ሊቀ ጳጳስ፣ ብፁዕ አቡነ ዲዮስቆሮስ የደቡብ ትግራይና ማይጨው ሀገረ ስብከት ሊቀ ጳጳስ፣ ሊቀ አእላፍ ቀሲስ በላይ መኮንን የጠቅላይ ቤተ ክህነት ምክትል ዋና ስራ አስኪያጅ፣ ሊቀ መምህራን ፋንታውን ሙጬ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የመገናኛ ብዙሃን አገልግሎት ስርጭት ድርጅት ዋና ስራ አስኪያጅ እና ሊቃውንተ ቤተክርስቲያን አባቶች፣ ካህናት፣ ምእመናን እና የማህበሩ አባላት እንዲሁም የደብሩ ሰንበት ትምህርት ቤት ዘማሪያን በተገኙበት በብፁዓን አባቶች ተባርኮ ተመረቀ። በእለቱም የደብሩ ዋና አስተዳዳሪ መላከ ሰላም ስዩም ወልደ ገብርኤል ለብፁዓን አባቶች እንኳን ደህና መጣችሁ ንግግር አድርገዋል። በመቀጠልም የህንፃ ግንባታውን አስመልክቶ ሪፖርት በማህበሩ አባል ቀርበዋል። የክርስትና ህይወት መጀመሪያ የሆነ ምስጢረ ጥምቀት ቅድስት ቤተክርስቲያን የመንፈስ ቅዱስ ልጅነት የምታድልበት ትልቅ ምስጢራዊ ነው። ይህ ምስጢር ሰማያዊ ልጅነትን የሚያስገኝ እንደመሆኑ ትልቅ ትኩረት የሚያስፈልገው ነው። በመሆኑም የካ አካባቢ ወጣቶችና ጎልማሶች ምራፈ ቅዱስ ሚካኤል ማህበር በአንድ ላይ ስርዓተ ጥምቀትና የአብነት ትምህርት ቤቱን የሚሰጡ ህንፃዎችን ገንብቷል። የጠቅላይ ቤተ ክህነት ዋና ስራ አስኪያጅ እና የባህር ዳር ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃም እንኳን ደስ አላችሁ መልእክት ያስተላለፉ ሲሆን ሁልጊዜም ለመልካም ስራ አብነት ያደርጋችሁ በማለት አባታዊ ምክር ሰጥተዋል። የምራፈ ቅዱስ ሚካኤል ማህበር እግዚአብሔር በቸርነቱ አስጀምሯችሁ በቸርነቱም ማስፈጽሟችሁ በዚህ ዕለት ለማስመረቅ በመብቃታችሁ እንኳን ደስ አላችሁ። ደስ ይበላችሁ ብላችሁ በዚህ አበቃ ሳይባል ደግሞ አሁን እንዳየነው ሌላ ሁለተኛ ምዕራፍ ለመጀመር ያዘጋጃል። ምንጊዜም እግዚአብሔር ፈቃዱ ነውና ስራዎችን ሁሉ እሱ በፈቀደ በወደደ መጠን እንዲፈጸሙ እንዲከናወኑ ያደርጋል። ስለዚህ በቸርነቱ አነሳስቷችሁ ይህንን ጀምራችሁ ለዚህ በመብቃታችሁ ደግሜ ደጋግሜ እንኳን ደስ አላችሁ፣ ደስ ይበላችሁ እላለሁ። ሁልጊዜም ለመልካም ስራ አብነት ያድርጋችሁ፣ የበጎ ስራ አርአያ ያድርጋችሁ እላለሁኝ። ወጣቱ የወጣትነት ስሜት ሳይገዛው በሃይማኖቱ ቆሞ ለነገው ትውልድ የሚተላለፈውን ስራን በመስራቱ ብፁዕ ጠቅላይ ስራ አስኪያጁ አመስግኗቸዋል። ወጣቱ ራሱን አውቆ የወጣትነት ስሜት ሳይገዛው የወጣትነት እድሜው ሳያንገዳግደው ባለበት በሃይማኖቱ ቆሞ በምግባር ታንጾ አባቶቻችን ለእኛ ትልቅ ሀብት ማንም ማን የማይቀማንን ካወረሱን እኛም ደግሞ ለነገው ትውልድ የሚተላለፍ ለትውልድ ሁሉ መታሰቢያ የሚሆን ትውልድ ሁሉ ሊጽፈውና ሊያነበው የሚገባውን ስራ መስራት አለብን ብላችሁ እንደዚህ አይነት በጎ ነገርን ሰንቃችሁ በመነሳሳታችሁ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ስም ከልብ አመሰግናለሁ። እግዚአብሔር ይባርካችሁ እላለሁ። ብፁዕነታቸው በአብነት ትምህርት ቤት ዙሪያ የቀረበውን ጥናታዊ ጽሑፍ አድንቆ የአብነት ትምህርት ቤቱም ተጠናክሮ መቀጠል እንዳለበት ገልጸዋል። በአብነት ትምህርት ቤት ዙሪያ ላይ የቀረበው ዳሰሳዊ ጥናትና ወደፊትም የአብነት ትምህርት ቤት ትኩረት ሊሰጠው ይገባል የሚለውን እኔም ተጨማሪ ማለት እፈልጋለሁኝ። በተለይ ከተጠቀሱት ውስጥ አንድ የካህናት ልጆች የአባቶቻቸውን የመምህራኑን መቋሚያቸውን የሚይዙ ጸናጽላቸውን የሚይዙ እንደነሱ በቅኔ ማህሌቱ ቆመው የሚዘምሩ የሚዘሙ የሚያመረግዱ የሚጸነጽሉ እንዲኖሩ መተካት ሲኖርባቸው ዛሬ ወደኋላ ብለዋል። እውነት ነው። ስለዚህ ሊቃውንቱ ስሟቸው ይህንን ገንዘብ በማድረግ ከገጠር እስከ ከተማ ነው። በነገራችን ላይ ትክክለኛ ጥናት ነው። ስለዚህ ይሄ ወደፊት ማን ነው በአባቱ እግር የሚተካ? የምእመናኑ እንኳንስ በሀገራችን በኢትዮጵያ፣ በሰሜን አሜሪካ፣ በአውሮፓ እያየን ነው። ዛሬ በአብነት ትምህርት ቤቱ ዙሪያ ላይ ምን አይነት ልጆች እንደተፈጠሩ፣ ምን አይነት ማህሌታውያን እንደተፈጠሩ የአይን ምስክሮች ሆነናልና ዛሬም ደግሞ የሊቃውንቱ ልጆች በመሪነት በሰሪነት
ሊቀጥሉ ይገባል የቀረበውን ጥናት ወይም ደግሞ ዳሰሳዊ ሂደት እንቀበለው እንጠቀምበት ህንፃውም የተገነባው በየአመቱ ለጥምቀት በዓል ከመዘጋጀው ቲሸርት ብር እንደሆነ የማበሩ አባላት ገልጸዋል። በየካ ደብረ ሳህል ቅዱስ ሚካኤል ቤተክርስቲያን ምራፈ ቅዱስ ሚካኤል ወጣቶችና ጎልማሶች መንፈሳዊ ማህበር የተመሰረተው በ1999 ዓመተ ምህረት 500 በሚሆን ቲሸርት ታትሞ በወጣቱ ዘንድ የመንፈሳዊ ህይወቱ ወጣቱ ወደ መንፈሳዊ ህይወት ርቀት በነበረበት ታይም ላይ ይሄ ወጣት ማህበር ለመጀመሪያ ጊዜ 500 ቲሸርትን አሳትሞ በዛ መነሻ አረገ 2000 ዓመተ ምህረት ላይ ለመጀመሪያ ጊዜ በአዲስ አበባ አድባራትና ገዳማት ብሎም በኢትዮጵያ ከዛ ማልፎ ተርፎ ደግሞ ለውጭ ሀገራት በአውሮፓ ሀገር ላሉ አራያና ምሳሌ ሆነ በመጀመሪያ ጊዜ የካ ደብረ ሳህል ቅዱስ ሚካኤል ወጣቶች ናቸው። በአጠቃላይ ቲሸርት ሲገዙ የነበሩ ወጣቶች በውጭም ባገር ውስጥም ያሉ ምዕመናን የቅዱስ ሚካኤል ወዳጆች ብዙ ናቸው። በጉልበታቸው በሐሳባቸው በሞያቸው የተራዱትን ሁሉ አምላከ ቅዱስ ሚካኤል በቃል ኪዳኑ እንዲጠብቅልኝ አገራችንን ኢትዮጵያን ጽኑ ሰላም እንዲያደርግልን ወጣቱ ይሄን ብቻ አይደለም ወደፊት ደግሞ እግዚአብሔር ቢፈቅድና ቢወድ ተፈሲው ቤተልሔም ሀገሩ ሙሉ ለነቢያት ጌታ የተወለደባት ትትናን የገለጸባት ፍቅሩን የገለጸባት ቤተልሔም ለመስራት እቅዳለሁ እና እግዚአብሔር ቢፈቅድ ወደፊት ቤተልሔሙን ደግሞ ለመስራት እግዚአብሔር ፈቅዶና ወዶ ይሄ ወጣት ለመስራት ዝግጁ ነው። ወጣቱ ጋር ደግሞ አቅም አለ፣ ጉልበት አለ፣ የተማረ ኃይል አለ። ይሄንን አቅም ይሄንን ጉልበት ደግሞ እናት ቤተክርስቲያን ልጆቿን ሰብስባ ያስተማረች መጠቀም አለባት ላለው ማህበሩ በቀጣይም ለሥራ ያቀደውን የቤተልሔም ፕሮጀክት ብፁዓን አባቶች ባርከው አስጀምረዋል። በመጨረሻም በብራቸውና በጉልበታቸው ለህንፃው መጠናቀቅ አስተዋጽኦ ላደረጉት የምስጋናና የምስክር ወረቀት ተሰጥቶ በጠቅላይ ሥራ አስኪያጁ ጸሎተ ምዕዳንና ቡራኬ የፕሮግራሙ ፍጻሜ ሆኗል። በገነተ ኢየሱስ ገነተ ማርያም ቤተክርስቲያን የጌታችን የመድኃኒታችን የኢየሱስ ክርስቶስ የግዝረት መታሰቢያ በዓል በታላቅ ድምቀት ተከበረ። በዕለቱ የአዊ ዞንና የመተከል አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ ቶማስ ተገኝተው አባታዊ መልእክት አስተላልፈዋል። ሰናይት ባንተ ተጨማሪ አላት። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአዲስ አበባ ሀገረ ስብከት በጥንታዊው በገነተ ኢየሱስ ገነተ ማርያም ቤተክርስቲያን የጌታችን የመድኃኒታችን የኢየሱስ ክርስቶስ የግዝረት መታሰቢያ በዓል በታላቅ ድምቀት ተከብሯል። ታቦተ ሕጉ ከመንበረ ክብር ወጥቶ ዑደት በማድረግ ሕዝቡን ከባረከ በኋላ ካህናትና ዘማሪያን ያሬዳዊ ዝማሬን አቅርበዋል። Your man.
ብፁ አቡነ ቶማስ የአዊና መተከላ ሀገረ ስብከት ሊቀ ጳጳስ ከጠቅላይ ቤተ ክህነትና ከወረዳ ቤተ ክህነት የተወከሉ ሐላፊዎች የአድባራትና ገዳማት አስተዳዳሪዎች ሊቃውንተ ቤተ ክርስቲያን አባቶችና ማህበረ ምእመናን ተገኝተዋል። የግዝረትን በዓል ለማክበርና በረከት ለማግኘት ለተሰበሰቡት ማህበረ ምእመናን ትምህርተ ወንጌልና አባታዊ ቡራኬ የሰጡት ብፁ አቡነ ቶማስ ጌታችን ህግን ይሰራልን ዘንድ ስላደረገው ግዝረት አብራርተው አስተምረዋል። እናቱ ማርያም በዛሬው ዕለት እንደ ወሪቱ ህግ እንደ አባቶች ህግ እንደ አብርሃም ህግ ልጅን የሚገዝርልኝ ሰው ጥበበኛ የሚያውቅ ሰው አምጣልኝ አለች መቤታችን። ጥበበኛው እንደው እንዳያመውም ወይም እንዳይጎደው አስተዋይ ልምድ ያለው አስተዋይ ጥበበኛ አምጣና ልጅን ይግዘርልኝ አለች እመቤታችን። ተይመጣ ያ ጥበበኛ የተባለው በሉ ሲንፈራገጥ ሌላ ቦታ ላይ እንዳይቆስል ጠንቅቃችሁ ደና አርጋችሁ እጁንም እግሩንም ያዙት አለና ምላጩን ይዞ ሲቀር እንግዲህ ጌታ የስንት ቀን ልጅ ነው መሰላችሁ? የስንት ቀን ልጅ ነው? የስምንት ቀን ልጅ ነው። ጌታ አሁን ከፈተና ደም ሳታፈስ ስር ሳትበጥስ መግዘር ትችላለህ አለ። የኔ ደም በ33 ዓመት በቀራኒው በመስቀል እንጂ ተዚያ ውጭ አትፈስምና የኔ ደም እና ስር ሳትበጥስ ደም ሳታፈስ መግዘር የምትችል ከሆነ ሲለው ደነገጠ። ይሄ ልጅሽ ነቢያት ትንቢት ተናገሩለት ሳይሆን አልቀረም እንጂ እኔ ደም ሳላፈስ ስር ሳልበጥስ መግዘርም አላውቅም፣ በስምንት ቀኑም የሚናገር ልጅ ገጥሞኝም አላውቅ አለ። ወዲያው ሊቆርጥባት የያዛት ምላጭ እጁ ላይ ውሃ ሆና ፈሳ አልቃለች። ምላጭቱ ውሃ ሆና እና ጌታችን እንደ አምላክነቱ ማንም ሳይነከው አው የመገረዝ ምልክት ነው በላው ላይ የተገኘበት መገረዝ ምልክት ማንም ሳይነከው። እና ይሄ ህጉን ለመፈጸም ለተከታዮቹ ለና አብርሃም የጥምቀት ምሳሌ ሊሆን ግዝረትን ነው ሰጥቷቸው የነበረ የጥምቀት ምሳሌ እንዲሆን። እንዲያው ዘፍጥረት ምዕራፍ 17ን አንባት ይሄንን ታሪክ ሙሉ በሙሉ ታገኙታላችሁ። በመጨረሻም በብፁዕነታቸው ጸሎተ ቡራኬ የበዓሉ ፍጻሜ ሆኖ ታቦተ ህጉ ወደ መንበረ ክብሩ ተመልሷል። የባህር ዳር ሀገረ ስብከት መጪውን የጥምቀት በዓል በድምቀት ለማክበር ሀገረ ስብከቱ በቅርቡ በተረከበው የጣና ዳር ሰፊ ቦታ ላይ ዝግጅት እያደረገ መሆኑ ተገለጸ። መምህር ማርቆስ ተበቃ ከቦታው ነው በስልክ መረጃ ይሰጡናል። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ቴሌቪዥን ዝግጅት ክፍልም በባህር ዳር ሀገረ ስብከት ተገኝቷል። እዚህ የተገኘበት ዋና ምክንያት ያው ቀደም ብለን ሲዘገብ እንደነበረው አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ ከፍተኛ ጥረት ሰፊ በጣና ዳር ሰፊ ቦታ ተረክበው የጥምቀት ማክበሪያ ቦታ እየተዘጋጀ ይገኛል። ይህን ለመዘገብ ጭምር ነው የተገኘ ነው እና ይህን ቦታ በእውነቱ ከሆነ ቀደም ብሎ በእኛም ሚዲያ የተዘገበ ጉዳይ እንደሆነ ይታወቃል። ያን ሲዘገብ ግን ያው ቦታው ጥሻ እናኛ ቦታ እንደነበረው አሁን ግን ከፍተኛ ጥረት ተደርጎበት በባህር ዳር ሀገረ ስብከት ምዕመናን፣ ወጣቶች፣ የቤተክርስቲያን ኃላፊዎች በሙሉ እየተሳተፉ ቦታውን የማዘጋጀት ስራ እየሰራ ይገኛል እና ይህንን በተመለከተ አጭር ሀሳብ የሀገረ ስብከቱ ስራ አስኪያጅ መላከ ሰላም ኤፍሬም ሙላለም አጠገብ ያሉና እሳቸው ትንሽ ሀሳብ ይሰጡናል። ወደ እሳቸው። መላከ ሰላም፣ በቅድሚያ ሰላምታችን ይድረሰዎት፣ እንኳን ደስ አላችሁም ማለት እንፈልጋለን። እስኪ እርስዎም ደግሞ በስራው ላይ የነበሩ ስለሆኑ ትንሽ ይግለጹልን። አመሰግናለሁ። እንኳን ሁላችንም ለዚህ ታላቅ በዓል ዋዜማ ደረሰን። እንግዲህ እንደሚታወቀው የባህር ዳር ሀገረ ስብከት
ከዚህ በፊት ጥምቀተ ባህርን ያከብርበት የነበረው የብዙ ቦታ ላይ ነበር። ነገር ግን በብዙ አባታችን አቡነ አብርሃም የደቅላይ ቤተ ክህነት ዋና ስራ አስኪያጅ የባህር ዳር ሀገረ ስብከት ሊቀ ጳጳስ ጥረት ሰፊ የሆነ የውሃን በዓል ከውሃ ጋር በሚል ትርጉም የሚሰጠው ሰፊ ቦታ ተሰጥቶን ያው ብፁዕ አባታችን አቡነ አብርሃም ታህሳስ 17 ቀን ጸሎት ጸልየው ቡራኬ ባርከው ስራውን አስጀምረውታል። ከዚያ ጊዜ ጀምሮ እስካሁን ድረስ እንግዲህ በጣም በፈጠነ መንገድ ለበዓሉ ዝግጅት በርካታ ስራዎች ተሰርተዋል። እንግዲህ በላይን ያዩ ወንድሞቻችን እንግዲህ ሊመሰክሩ ይችላሉ። በአይን ያዩት ነገር ለምስክር ያበቃልና ስለዚህ አሁን ዝግጅቱን ወደ ማጠናቀቁ ደርሰናል። መብራት ዝርጋታ ላይ ነው ያለነው። ሆኖም ግን በዚህ ዝግጅት ላይ ሰፊ ጥረት ተደርጓል። የገዳማት የአድባራት አስተዳዳሪዎች፣ የሰበካ ጉባኤ ሊቃነ መናብርት፣ ሀገረ ስብከቱና ታላላቅ ገዳማትም እንዲሁ አብሮ በጋራ አድርገው አስተዋጽኦ አበርክተው ለዚህ የሚሆን የማሽነሪ የነዳጅ ሁሉንም ነገሮች ሊያካትት የሚችል ወጪ አውጥተው አሁን በዚያ በተጨማሪም ወጣቱ በተለይ ባለተስፋዎች፣ ባለሀብቶች፣ የባህር ዳር ሀገረ ስብከት ስር የተቋቋመው ወጣት ኦርቶዶክስ ተዋህዶ ቤተክርስቲያን አማኝ ወጣት ሰፊ ርብርብ እያደረገ የጉልበትም የአይምሮም የእውቀትም ሌሎችንም ተጨማምሮ ስራ እየተሰራ ያለ ነው እና አሁን ወደ መጠናቀቁ ደርሰናል። እንግዲህ በዓሉ ላይ ደግሞ ያው ወንድሞቻችን የዚህ የሚዲያ ወንድሞቻችን የሚያዘጋጁትን ሊያስተላልፉልን ይችላሉ ብለን እናስባለን። እንግዲህ ይህንን ለማክበር በዝግጅት ላይ ነው ያለ ነው። ዝግጅታችን ወደ መጠናቀቁ ላይ ነው ያለ ነው። በጣም ደስ ብሎናል። መላከ ሰላም፣ በዚህ በአዲሱ ጥምቀተ ባህር ቦታ ስንት ታቦታት ያድራሉ? 27 ታቦታት በዚህ ቦታ ላይ ያድራሉ። ስለዚህ ሌላው ማዶ በዚህ በተመሳሳይ ግን ሊገልጽልህ የምችለው አባይ ማዶም እዛ በዚያ አካባቢ ያሉት ገዳማት አድባራት ታቦታቱ የሚያድሩበት በዚህ ዓመትም ማስፋፊያ ተሰጥቶ ሰፊ የሆነ ስራ እየተሰራ ነው ያለው። እንግዲህ 27 እዚህ አሉ። እዚያ ደግሞ በርካታ 12 ታቦታት ደግሞ እዚያ የሚያድሩበት እየተዘጋጀ ነው ያለ ነው። ደስታችን ወሰን የለውም። እናመሰግናለን። መላከ ሰላም ኤፍሬም ሙሉ አለም፣ የባህር ዳር ሀገረ ስብከት ዋና ስራ አስኪያጅ። እንግዲህ መጪውን በዓል የጥምቀትን በዓል የፍቅር የሰላም እንዲያደርግልን እንመኛለን። መምህር ማርቆስ፣ ያው ሁለት ነገር ማንሳት ስለፈለግኩ ነው። አንደኛው በዚህ በሚደረገው ዝግጅት ላይ ሊመሰገኑ የሚገባቸው አካላት አሉ። በዋነኛነት የክልሉ መንግስት ከፍተኛ እገዛ እያደረገ እንደሆነ ነው ያየ ነው። በእውነት እስካቫተር ማሽን ከተማ አስተዳደሩ ማለት ነው፣ እስካቫተር የተለያየ ማሽን በመስጠት መብራት ተቋማት ማለት ነው፣ የመንግስት ተቋማት መብራት ኃይል፣ እንደዚሁ ውሃና ፍሳሽ የመሳሰሉ ተቋማት ከፍተኛ እገዛ እያደረጉ ይገኛሉ። ሁለተኛው ደግሞ ወጣቶች ከአባቶች እየተናበቡ የሚሰሩ ስራ በጣም የሚያስደንቅ ነው። ወጣቶች ሊመሰገኑ ይገባቸዋል እና በእያንዳንዱ ጉዳይ ላይ እየመጡ ተደራጅተው እየመጡ ምን እንስራ ምን እናግዝ እያሉ ነው ያሉት። ባለሀብቱም እንደዚሁ እና እነዚህን በእውነት የሚያስቀና ስራ እየሰራ ነው ይገኛሉ። ይህን ለማንሳት ፈልጌ ነው። አመሰግናለሁ። ክቡራንና ክቡራት፣ ለዕለቱ የያዝናቸው ዜናዎቻችን ይህን ይመስሉ ነበር። ዜናዎቹን እየመራሁ አብሬያቸው የቆየሁት ሳሉ አድማሱ ነኝ። ከእኛ ጋር ስለቆያችሁ እናመሰግናለን።